በርጋ ለማጋ እባላለሁ። በግብርና ትራንስፎርሜሽን ኤጀንሲ ውስጥ ነው የምሰራው። በሪሰርች እና ኤክስቴንሽን ክፍልን እመራለሁ። ይሄ ዲጂታል ግሪን የሚባለው መንገድ ምንድን ነው? ገበሬዎችን በቪዲዮ ማስተማር ማለት ነው። ከአካባቢ የተመረጡ የአስራ ዘዴዎችን መጀመሪያ ገበሬዎች በምን ቶፒክ ላይ ይሄ ምን ችግር እንዳለባቸው ከራሳቸው ጋር ይመረጣል የችግሩ አይነት ያለባቸውን ችግር በመምረጥ ባንዱ ላይ ለምሳሌ ለዛ ችግር መፍትሄ መሆን ነገሮችን ለማምጣት ምርምር ይጠየቃል፣ ኤክስቴንሽን ይጠየቃል። ተጠይቀው ያ ጥሩ የሆኑ የስራ ዘዴዎች ችግሮች የሚፈቱ ከተመረጡ በኋላ እነሱ ቪዲዮ እነሱና ለገበሬዎች በገበሬዎች የተነሳ ቪዲዮ ለገበሬዎች ይቀርባል። ከዛ በቀረበው ነገር ላይ ገበሬዎች ይመካከሩበታል። ሐሳብም ካላቸው ያቀርባሉ። የተመሻሻይ ሐሳብ ካላቸው ያቀርባሉ። ስለዚህ ይሄ መንገድ ምንድን ነው? አንደኛ ባለ ችግር ላይ ተመሰረተ ይሆናል። ለችግሩ መፍትሄ የተለያዩ ቦታዎች ይኬዳል። ከዛ በኋላ ያ የተመረጠው ጥሩ ችግር ፈቺ የሆነው መንገድ ይቀርጽና ለገበሬዎች ይታያል። ገበሬዎች ያንን መልሰው ይሰሩታል። ያ ደግሞ በምርታቸው ላይ ተጨማሪ የበለጠ ምርት እንዲያገኙ ያደርጋቸዋል። በኋላ ቀስ ያለም ወደ ገበያም ይሄዳል ያመረቱትን ወደ ገበያ ለመሸጥ እና በአጠቃላይ ምንድን ነው ላሉ ችግሮች ፍቱ የሆኑ የችግር መፍትያ ዘዴዎችን ለገበሬዎች በገበሬው በተቀረጸ ቪዲዮ ማስተማር ማለት ነው። ስለዚህ ይሄ ደግሞ የሚጠቅመው ምንድን ነው? አሁን ባለው በኢትዮጵያ የስርጭት ስርዓት ውስጥ ያለው ምንድን ነው? ለምሳሌ የገበሬ ማሰልጠኛ ማዕከላት አሉ፣ ከዛ ዲቨሎፕመንት ኤጀንትስ አሉ። ለእነሱ ሁሉ አብሮ የሚሳተፉበት ይሆናል። ደግሞ አንድ ለአምስት የሚባል የአወቃቀር አለ። አንድ ጥሩ ገበሬ ሞዴል ገበሬ ሌሎች አምስቶቹ ወደ እሱ ደረጃ የሚያመጣ፣ ሌሎች ደግሞ አምስት አንድ ለአምስት ተሰብስበው የግሩፕ ይፈጥራሉ። ዲቨሎፕመንት ግሩፕ የሚባል ለእነሱ ሁሉ እየታየ ሁሉም በአንድ ጊዜ በአንድ ቋንቋ ያንን ጥሩን አሰራር ይማሩታል ማለት ነው። የሚታረም ነገር ካለም አብሮ ከነሱ ጋር ይታረማል። እና ይሄ ከላይ ወደ ታች የሚመጣ ነገር ሳይሆን ከታች ወደ ላይ የሚሄድ አሰራር ነው። ገበሬዎችም በመልስ መስጠቱ ላይ መፍትሄ በመፈለጉ ላይ በማስተማር ዘዴዎች ላይ ሁሉ የራሳቸው የሆነ ኮንትሪቢሽን አላቸው ማለት ነው። ስለዚህ ከላይ የሚጫንባቸው ሳይሆን በራሳቸው የሚመጣ የአስራ ዘዴ ስለሆነ ሁሉም በቀላሉ ሊማሩት ይችላሉ። እና ዲጂታል ግሪን ጥቅሙ እየታየ የሚሰራ እየታየ የሚወያዩበት ነገር ስለሆነ ደግሞ ገበሬዎች ገበሬዎችን የሚያወያዩበት መድረክ ስለሆነ ለወደፊቱ ባለን የኤክስቴንሽን ስርጭት ላይ በጣም ጥሩ የሆነ አስተዋጽኦ ይኖራል ብለን እናስባለን።